መጻፊያ የለኝም። በስውርም እመወረውረው ኃይለ ቃል የለኝም። የኔ መድረኬ ቤተ ክርስቲያን ነች። ይድረስ ለክቡር ጠቅላይ ሚኒስትር አብይ አህመድ። በመስቀል አደባባይ በስሙ በተጠራው ሌላ ልዩ ልዩ እምነት ያለው እኔም አለኝ ብሎ ያንተም የጋራ ነው ብሎ ማስተሳሰቡ ተደባደቡ ከማለት ያነስ አይደለም። ክቡር ጠቅላይ ሚኒስትሩ ሀገር ናት ዛሬም እያሉ ደጋግመው ሲናገር ሞገስ አለው፣ ደስ ይላል። ግን ሀገርነቷን የሚገልጠው ቃል ብቻ ሳይሆን ተግባር ነውና እነሆ ከሚያጋጭ ስራ ያድኑ። ሰይፍ መምዘዝን ሾተል መያዝን አይደለም ያስተማረ፣ ይህ የሌሎቹ ድርሻ ነው። የኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ሌላ አገር የላትም፣ ሀገሯ ኢትዮጵያ ብቻ ናት። በልዩ ልዩ መንገድ አላዋጣው ያለ ሁሉ በሃይማኖት ስበብ በሃይማኖት መንገድ በዚህ ብንሞክር አገሪቱም ትወድቃለች፣ ሌላውም እንዳልነበረ ይሆናል የሚል አስተሳሰብ እስካለው ድረስ ምክንያት ፈጥረን አገር አናፈርስም። ምክንያት ፈጥረን እሳት አናቀጣጥልም። ደግሜ ነው የምለው፣ ምክንያት ፈጥረን ንብረት አናወድምም። የትኛውም ሃይማኖት እኮ የሃይማኖቱን ስርዓት የሚፈጽመው ተከልሎ በተሰጠው ቦታ ነው። በዚህ መንገድ የተጋጨ ክርስቲያን የተጋጨ ሙስሊም የለም። በዘመናት መንግስት መሬት ጠበበው ይሁን ይታያችሁ፣ ጎንደር ነው ግጭት የተነሳው። ታዲያ ሌላው ሀገር እሳት ማቃጠልን ምን አመጣው? ባልተጠና መንገድ እስከ ቤተ መንግስቱ ነው የጋበዙ። እስከ ቤተ መንግስቱ፣ ቤተ መንግስቱ የሁሉም ነው፣ ግን የአምልኮት ቦታ አይደለም። መከራ አለባችሁ ተብሎ ተነግሮናልና ስለ መከራው ምንም ማለት አይደለም። ከዚህም የባሰ ይኖራል ይመጣል። እግዚአብሔር አያምጣው እንጂ